shell and the tube heat exchanger setup and date mumlat in chalalan yemilong part one and part two katalazari part three asaya chualu malatum. Zam bakatata setup in kaftina. Zigat Nish Mikoyo, number of tubo chuna befluchun slava zorchuno, any Lenanta Lamasa yet beyond Abazot, Nanta Misorchum project lie, Yabatical number of tubun it's a tachum baza, Yaska bacho, na Lengzum Chamracho, Kaza befluchunum, Basical 3D Oimdamo modeling Masrasrat Masratachun check Madrag Machala bacho malatuno. Na meshachin size rasu bechamarna kotor wada acrylic ቀንሳለን ግን ታይም ሪኩዌር ያረጋል ማለት ነው ሞር ታይም ይወስድብናል ስለዚህ ሜሽ ሲያደርግ እንደገና ደግሞ ሴታፕ ላይ ስሙላ ወደ ሶሉሽን ሲገባ በጣም ብዙ ጊዜ የሚፈጅብን ለዛ ነው ግን ወደ ኮንቨርጀንት በጣም የቀረብ ይሆናል ማለት ነው ወደ ሪዛልታችን በጣም ይቀርባል እና እዚህ ጋር እስኪ አመጣ ድረስ ንቀየ ለዛ ነው ማለት ነው 13 ስለሆነ ነበር ኦፍ ቲዩቦቹ ይሄን ይመስላል አሁን እዚህ ጋር ለምትልኛል እንደምታዩት ሼል ኢን ዘ ቲዩብ ኤክስቼንጀራችን 13 ቲዩብ ያላትና ከዛ 5 በፍል ያላት ሼል ኢን ዘ ቲዩብ ኤክስቼንጀር ማለት ነው ስለዚህ አሁን በቀጥታ ምን ሄደው ወደ ሞዴሊንግ እንሄዳለን እዚህ ጋር ጀነራል የሚለው ላይ ያሉትን ፕሮጀክት ቤዝድ ነው የምንሰራው ስቴዲ ስቴትን እንሰራለን ትራንዚያንት የሚሰራ ሰው ከሆነ እቺኛው እናበራለን ማለት ነው ትራንዚያንት ከሆነ እቺኛው ላይ ቼክ እናደርጋለን ስቴዲ ከሆነ ደግሞ ቼክ እናደርጋለን ማለት ነው ስለዚህ አሁን ኢንዱስትሪ ላይ የሚሆነው ነው ማሳያችሁ ከዛ ሞዴል ላይ እዚህ ጋር ኢነርጂ ኢኩዌሽን ምን ተጠቀመው ኢነርጂ ኢኩዌሽን እና momentum equation እና ስለዚህ energy equation okay እንላለን momentum equation ላይ እንገባለን k epsilon አለን k epsilon ከከፈትን በኋላ እዚህ ጋር ያ እዚህ ጋር k omega k epsilon እናንተ በምትፈልጉትን እየፈለጋችሁትን መምረጣችሁ መስራት ትችላላችሁ እኔ ማሳያችሁ ዛሬ k epsilon ስታንዳርድ እንደ ስታንዳርድ ወር ፋንክሽን የሚለው ላይ የምትፈልጉት ከሆነ ስታንዳርድ ላይ ሆኖ ራሱ እዚህ ጋር ኦፕሽኖች አሉ እዚህ ጋር ኒው ኦል ትሪትመንት ላይ እዚህ ጋር ራሱ ከኤፕሲሎን ሜተድ አርኤንጂ ሜተድ ሪያላይዘብል ሜተድ አለ ስለዚህ በመትፈልጉት መርጣቸው ቼክ ማድረግ ትችላላችሁ የየራሳቸው አድቫንቴጅ ኤንድ ዲስአድቫንቴጅ አላቸው ማለት ነው እነዚህ ነገሮች ዘይን እዚህ ጋር ኦኬ ብለን እንወጣለን እዛ ሞዴሊንግ ላይ ያው ኢነርጂ ኦን ነው ቪስኮስ ላይ ደግሞ ስታንዳርድ ኬ ኤፕሲሎን ስታንዳርድ ወል ፋንክሽን መርጠናል ከዛ ይሄንን ከመረጥን በኋላ ቀጣይ ማቴሪያል ላይ እንሄድና ያው ኤር ባይ ዲፎልት እዚህ ጋር የሚያስቀምጠው ፍሉድን ኤር ነው ከዛ ሶሊድን ደግሞ አልሙኒየም ብሎ ነው ስለዚህ እንደው ደብል ክሊክ እናደርግና እዛ ላይ ማየት እዚህ ጋር ማቴሪያላችንን እንቀይራለን ያው ፍሉንት ዳታቤዝ ከዛ ወደ ማቴሪያሎች ያሉበት ቦታ ይወስደናል እዚህ ጋር ያው እዚህ ጋር እንደምታያቸው ያው እቺኛው ነገር ፍሉድ መሆኗን ማረጋገጥ አለብን እኛ የምንፈልገው ፍሉድ ስለሆነ ማለት ነው ከዛ ያው እዚህ ጋር ዋተር ሊኩድ የምትለዋን ክሊክ እናደርግና ከዛ ኮፒ እንለዋለን እዚህ ጋር የሚወጡት ፕሮፐርቲዎች ናቸው እነ ዴንሲቲ ስፔሲፊክ ሂት ተርማል ኮንዳክቲቪቲ ከዛ ኮፒ እንላለን የሌለ ከሆነ እዚህ ጋር ክሬት አድርገን አዲስ ማቴሪያሉን እንትን ፕሮፐርቲዎችን ሞልተን ማምጣት እንችላለን ማለት ነው ከዛ ክሎዝ ብለን እንወጣና እዚህ ጋር ያው እንደምታዩት ዋተር ሊኩድ እዚህ ጋር መጥቶልኛል ማለት ነው ዜን ከዛ በመቀጠል ማቴሪያላችን ከመረጥነው በኋላ ሴል
ዞን ኮንዲሽን ላይ ስንሄድ ያው እዚህ ጋር ባለፈው የሞላናቸው ሙሉ ይኖራሉ ሼሎቹ አሉ ቲዩቦቹ ከአንድ እስከ 13 ድረስ ይኖራሉ ማለት ነው ስለዚህ የነዚህን እንትኖቹን መምላት መቻል አለብን ፍሉዶቹን ወደ ወተር ሊኩድን ቀይራቸዋለን ማለት ሴል ኮንዲሽናቸውን ወደ ወተር ሊኩድን ቀይራለን ከኤር እዚህ ጋር እንደምታዩት እቺኛው ኤር ትላልት ባይ ዲፎልት ከዛ እቺኛውን ወደ ኤር ይቀይ ማን ወተር ሊኩድ ይቀየር ኦኬ እንላለን ከዛ ቲዩብ 1ንም በተመሳሳይ default የሚያስቀምጠው air ስለሆነ የኛ ማቴሪያላችን ደግሞ water liquid ነው ወደ water liquid እንቀይራለን ማለት ነው ያ እዚህ ጋር እንደምታዩት እቺኛው air ናት ወደ water liquid ቀይረን then okay እንላለን ሌላ ምንም እንቀይረው ነገር የለም እነዚህ ማቴሪያሎቹን ብቻ እንቀይራለን tube chain እቺን ወተር ወደ ኤርን ወደ ወተር ሊኩድ then okay 11ኛውንም እዚህ ሁሉንም ሞላቸዋለን ያው እዚህ ጋር እናንተም በደንብ አድርገን ነምበር ኦፍ ቲዩቦችን እንዴት አድርገን ፓተርን ማድረግ እንደምቻል ወደ ላይ እና ወደ ታች የሚለውን ነገር ለማሳየት ነው ቁጥሮቹን ያበዛዋቸው ስለዚህ በደንብ አድርጋችሁ ተረዳችሁ ይሄንን ነገር በየቤታችሁ ሆናችሁ መሞከር ትችላላችሁ ማለት ነው ይሄንን ቪዲዮ እየተከታተላችሁ ሼል ኢን ዘ ቲዩብ ሂት ኤክስቼንጀር ባይ አንሲስ ፍሉንት 2020 R1 ዘ ላተስት ዋን በአሁን ጊዜ ባለው 2020 R1 በጣም ላተስት የሆነ ሶፍትዌር ነው መጠቀም ትችላላችሁ የዩቲዩብ ቻናሌን ደግሞ አዲስ የሆናችሁ ሰብስክራይብ ተጫናችሁ ባለቤት ቤተሰሞን ትችላላችሁ አዳዲስ ቪዲዮዎችን ስለቅ ይደርሷችኋል ማለት ነው ቪዲዮውንም ከወደዳችሁት ላይክ ሼር አድርጉት ለሌሎች ጓደኞቻችሁም እንዲደርስ ከዛ ሴል ዞን ኮንዲሽናችንን ከጨረስን በኋላ አሁን ወደ ባውንደሪ ኮንዲሽን ነው የምንሄደው
boundary condition አችንን በጥንቃቄ እዚህ ጋር መሙላት መቻል አለብን cold inlet አለን ስለዚህ እቺኛን cold inlet አችን እኛ ምን ሞላት velocity ወይም ደግሞ mass flow rate ከሆነ እሱን ነገር በስነ ስርዓት እንትን ብለን መቀየር መቻል አለብን ማለት mass flow rate ከተሰጠን mass flow rate እንመርጣለን velocity inlet ነው አሁን የማስገባው then your momentum ላይ ያው እነዚህ velocity magnitude የሚለው ጋር አለ ስለዚህ እዚህ ጋር 0.4 ከዛ እዚህ ጋር ተርማል ላይ ደግሞ 300 የሚለው ላይ ባይ ዲፎልት 300 ነው የሚያስቀምጠው እኔ 283 ዲግሪ ማን ነው ካልቪን ማስቀመጥ ፈልጋለሁ ስለዚህ ሌላ እዚህ ጋር ምን ቀይረው ነገር የለም እዚህ ጋር ኮልድ አውትሌታችን ላይ ደግሞ ያው ፕሬሸር አውትሌት ነው መሆን ያለበት ይሄ ፕሬሸር አውትሌቱ ደግሞ ባይ ዲፎልት ሪዛልቶቹ 0 ፕሬሸር ጌጅ ነው የሚሆነው ማለት ነው እዚህ ጋር እንደምታዩት ጌጅ ፕሬሸር 0 ፓስካል ይሆናል ባይ ዲፎልት ኤንድ 300 ካልቪን ስለዚህ እዚህ ጋር ምን ቀይረው ነገር የለም ታዳ በመቀጠል የሆት ወይም ደግሞ የቲዩቦቹ ኢሌት ያው እዚህ ጋር ሆት ኢሌት ቲዩብ 1 የሚለው ላይ ቬሎሲቲ ኢሌት ይላል ባይ ዲፎልት ስለዚህ የኔ ላይ ትክክል ነው እናንተ ማስ ፍሎ ሬት የሚል ከሆነ እሷን ወደ ቬሎሲቲ ኢሌት ትቀይራላችሁ ወይም ደግሞ ቬሎሲቲ ኢሌት ተሰጥቷችሁ እዚህ ጋር ማስ ፍሎ ሬት የሚል ከሆነ እሷን ወደ ቬሎሲቲ ኢሌት እንቀይራለን ማለት ነው ከዛ ይሄንን ኤዲት እንላለን ቲዩብ 1 1 ቲዩብ 1 ላይ ሆት ኢሌታችን ከዛ ይሄው እዚህ ጋር እንደምታዩ 0.5 እንበለው ቴምፕሬቸራችን ደግሞ 333 ስለዚህ ተመሳሳይ ለሁሉም ተመሳሳይ ቫልዩ ነው የምናስገባው ለቲዩብ ኢሌቶቹ ተመሳሳይ ቫልዩ ነው የሚኖራቸው ቬሎሲቲ ኢሌት እና ቴምፕሬቸራቸው ተመሳሳይ ቫልዩ ነው የሚሆነው ማለት ነው 333 and 0.5 meter per second value are for all tubes inlet እዚህ ጋርም 333 ዴን ኦኬ ለዚችኛውም ቲዩብ ተመሳሳይ ቫልዩ እናስገባለን ዴን ኦኬ እዚህ ጋር እያንዳንዷን በስነ ስርዓት ቫልዩዎቹን ማስገባታችንን በደንብ ማረጋገጥ መቻል አለብን አንደኛውን ካለፍ ሌላኛው ማን ነው ሳናስገባ የምናልፋቸው ካለ ሪዛልት ላይ በጣም ባሪ ነው የሚያደርግብን ማለት ነው ስለዚህ እዚህ ጋር በጣም ጥንቃቄ መውሰድ አለብን ቴምፕሬቸር 333 13ኛ ድርሻ አለው Zero point five, three hundred, thirty three, tube two light, zero point five, 333 tube 3 ላይ tube 4 0.5, 300, 33, okay, 5, 0.5, 33,
ቴክስ እዚህ ጋር የሁሉም velocity ለት መሆኑን ማረጋገጥ መቻል አለብን። በጥንቃቄ ያው ያዩት ስለሆነ ነው እዚህ ጋር የማልነግራችሁ። እናንተም እንደዛ ያያያችሁት ይሄ ቪዲዮ ቤታችሁ ቁጭ ላላችሁ ተማሪዎች በሙሉ እና YouTube ላይ ተከታትላችሁ ማቴሪያሉን አግኝታችሁ ብትማሩበት በጣም ተጠቅሙበታላችሁ በዚህ ሰዓት ቢያስባለሁ። ስለዚህ ሁላችሁም ባላችሁበት ይሄንን ቪዲዮ ደርሷችሁ ከሆነ ያው ለምትማማሩበት ተስፋ አረጋለሁ። 8 ከዛ የኢሌቱን ከጨረስን በኋላ አሁን አውትሌት ላይ ደግሞ እዚህ ጋር እንደ ቀደም አውትሌቱ ፕሬሸር ላይ መሆኑን ቼክ እናደርጋለን። ያው የሁሉም አውትሌት ፕሬሸር ላይ መሆኑን እንደዚህ ቼክ እናደርጋቸዋለን። ያው ባይ ዲፎልት የኔ ፕሬሸር ላይ ነው። የእናንተ ሌላ ነገር ላይ የሚሆን ከሆነ ትቀይሩታላችሁ። ያው ሁሉንም ፕሬሸር አውትሌት ይለኛል። ስለዚህ ይሄንን ከጨረስኩ በኋላ ባውንደሪ ኮንዲሽን እዚህ ላይ ያበቃል። ከዛውን የምናልፈው ወደ ሜሽ ኢንተርፌስ ይሆናል ማለት ነው። ሜሽ ኢንተርፌስ ላይ ደብል ክሊክ እናደርግና እዚህ ጋር እንደምታዩዋቸው እዚህ ጋር ኢንተርፌሶች አሉ። ስለዚህ እዚህ ጋር ማኑዋሊ የሆነ በራሳችን ክሬት የምናደርጋቸው አሉ። እቺኛው ነገር ያው ከብልድ ወሏን ስላልበራች ስለዚህ እዚህ ጋር እቺኛው ዲሊት እንልና እቺንም ዲሊት እንላለን።
ከዛ እዚ ውስጥ ያሉትን ሙሉ ዲሊት አድርገን ከጨረስን በኋላ አሁን እዚ ጋር እንመለስና ወደ ኋላ እንመለሳለን ሁለቱንም ከዛ እቺኛው ጋር ኢንተርፌስ 1 እንልና ኢንተርፌስ 1 እዚ ጋር ኮንታክት ሪጅን ሶርስ ከሚለው ኮንታክት ሪጅን ታርጌት ከሚለው ጋር አንድ ላይ ከዛ እቺኛው ካብል ድዋል የምትለውን ክሊክ እናደርግና ከዛ ያው እዚ ጋር ክሬት እንላለን እዚህ ውስጥ ገብቷል ኢንተርፌስ 1 አችን ኢንተርፌስ 10 እንልና እዚህ ጋር ኮንታክት ሶርሳችን ከኮንታክት ሪጅን 10 ታርጌት ጋር አንድ ላይ ከዛ ካብል ድዋል ቼክ እናደርጋለን ክሬት then interface 11 እንልና እዚህ ጋር ሶርስ ከታርጌት ጋር then cable dual create እቺኛው ነገር በስነ ስርዓት ቁጥሮቹን 11 ሶርስ 11 ታርጌት መሆኑን ቼክ ማድረግ መቻል አለብን interface 12 እዚህ ጋር 12 ሶርስ ላይ ከዛችኛውን 12 ታርጌት ጋር ከዛ እዚህ ጋር ካብል ዶል ቼክ እናደርግና ክሬት እንላለን ማለት ነው ኢንተርፌስ 13 ሶርስ ታርጌት ካብል ዶል ክሬት ኢንተርፌስ 2 ሶርስ ታርጌት ካብል ዶል ክሬት ኢንተርፌስ 3 ሶርስ ታርጌት ካብል ዶል ክሬት ኢንተርፌስ 4 ሶርስ ታርጌት ካብል ዶል ክሬት ኢንተርፌስ 5 ሶርስ ታርጌት ካብል ዶል ክሬት ኢንተርፌስ 6 ሶርስ ታርጌት ካብል ዶል ክሬት ኢንተርፌስ 7 7 ሶርስ 7 ታርጌት ካብል ዶል ክሬት
interface 8, source 8, target, cable dot create. Interface 9, source target cable doll create. ከዛ ያው እዚህ እንደምታያቸው ሜሽ ኢንተርፌስ ላይ ሁሉም መጥቷል በካብል ድማን ነው። ከዛ ይሄንን ክላውድ ድብል እንወጣለን። ያው እዚህ ጋር ሁሉም አሁን ኢንተርፌስ 1 2 13 ዎች አሉኝ። ክላውድ ድብል እንወጣን ሜሽ ኢንተርፌስ ላይ ጨርሰናል። ዳይናሚክ ሜሻችን እዚህ ጋር ያው ሜቶድ ሶሉሽን ላይ ሜቶድ ምናምን አለን። ያው ሜቶዶቻችን እዚህ ጋር ምንፈልገው ሜቶድ መምረጥ እንችላለን። እዚህ ላይ ያው ካብልድ ስኪማችን ካብልድ ነው። ሲምፕል አለ ሲምፕሊ ካለ ስለዚህ እነዚያን መምረጥ እንችላለን። ፈርስት ኤንድ ሰከንድ ኦርደር አለን። እነዚያንም መምረጥ እንችላለን። ፈርስት ኦርደር አፕንድ እና ሰከንድ ኦርደር አፕንድ አለን። ኬ ካለን ስለዚህ ይሄንን የፈለግነውን ነገር መምረጥ እንችላለን። እኔም እዚህ ያለው በዲፎልት ኢኒሻላይዝድ አድርጓለሁ ማለት ነው። ይሄን ኢኒሻላይዜሽን ላይ ስንሄድ ሁለት አይነት ኢኒሻላይዜሽን አለን። ባይ ዲፎልት እስቲ ስታንዳርድ ላይ ላድርገው። እዚህ ጋር ሃይብሪድ ኢኒሻላይዜሽን አለን። ኦኬ እዛ ራን ካልኩሌሽን የሚለው ላይ እንሄድና number of iteration 10 times time scale factor 60 and the number of እንደምታያቸውን አይትሬት እያደረገልን ነው። ስለዚህ አይትሬሽኖች እዚህ ጋር የተለያዩ ከለሮች አሉ። እዚህ ጋር ኮንቲኒቲ፣ ኤክስ ቬሎሲቲ፣ ዋይ ቬሎሲቲ፣ ዜድ ቬሎሲቲ፣ ሞመንተም አለን፣ ኢነርጂ ከኤፕሲሎን። ስለዚህ እነዚህን ከለሮች የሚያሳዩት እዚህ ጋር ያሉትን ነገሮች ማን ነው ሬዚደንሻል የሚሉት እዚህ ጋር አሉ። ስለዚህ ይሄንን በሙሉ በዚህ መልክ ማየት እንችላለን ማለት ነው። ቶላ አድርገው እስቲ ኮንቨርጀንቱን እንዲያመጣልኝ ትንሽ
እንደምታዩት እዚህ ጋር በጣም ወደ ኮንቨርጀንት እየወረደ ነው። መጀመሪያ እዚህ ላይ የነበሩት አሁን እዚህ ወርዶ ወደ ኮንቲኒቲ አይነት ነገር እያመጡ ነው። ስትሬች እየሆነ እየሄደ ነው ማለት ነው። ስለዚህ አይትሬሽኑ በጨመር ነው ቁጥር ምን ይሆናል ማለት ነው። ቀጥ እያለ ሄድና ወደ ኮንቨርጀንት ይጠጋል ማለት ነው። ስለዚህ ስለዚህ አሁን አይትሬት አድርጎ ጨርሶልናል። ከዚህ በኋላ ለምሳሌ እዚህ ጋር ሰው ፎርስ ግራፎችን ምናምን እዚህ ጋር ማየት እንችላለን። ካውንተር ምናምን የሚባለውን ግን እሱም በኋላ ሪዛልት ላይ እናያለን። ሰርፌስ ኢንትግራል እዚህ ጋር እንደምታያቸው የቴምፕሬቸሮቹን ቫሊዩ እንደዚህ ማወቅ እንችላለን ማለት ነው። ለምሳሌ እዚህ ጋር ኮልድ ኢንሌታችን 283 ነው ያስገባሁት፣ ሲወጣ ኩልድ አውትሌት 288.5 ሆኗል ማለት ነው። ስለዚህ ኮልድ ቴምፕሬቸሩ ጨምሮ ነው የወጣው ማለት ነው። ኦልሞስት 5.5 ዲግሪ ሴንቲግሬድ ጨምሯል። የሆቱ ደግሞ ሲገባ 333 የሁሉም ቲዩብ ነው፣ ሲወጣ 330 ሆኗል ማለት ነው። 330.2 ኬልቪን በኬልቪን ኦልሞስት የሁሉም ተመሳሳይ አልቻላል በነጥብ ቤት ነው 330 መሆናቸውን ማለት ነው። ስለዚህ ይህንን ቫሊዎችን እዚህ ጋር እንደዚህ ማየት እንችላለን። የፕሬሽር ቫሊዩም ተመሳሳይ እንደዚህ ማየት እንችላለን በአሁኑ ቦታ ማለት ነው። ስለዚህ አመሰግናለሁ። ዛሬ ይህንን ቪዲዮ እዚህ ላይ እናበቃለን። ፓርት ፎርን ደግሞ ሪዛልትን በቀጣይ ቪዲዮ እናያለን ማለት ነው። አጠር አጠር አድርገን ለማቅረብ አክል ማለት ነው ለማየት ወይም ደግሞ ኮኔክሽን በሌለበት ቦታ ለመክፈት እንደሚመቻችው። ቴንክ ዩ ፎር ዮር ዋችንግ።